ክብር የሌለው ቀልድ አስወግድ። ክብር የሌለው ቀልድ ማለት ጭራሽ የቀልድ አረስ ማናነሳባቸው ሐሳቦች አሉ። ለምሳሌ በእግዚአብሔር መቀለድ፣ በኢየሱስ መቀለድ፣ በመንፈስ ቅዱስ መቀለድ፣ በመጽሐፍ ቅዱስ መቀለድ ይሰማል ማውራው ቀደም ተናግረዋል። በልሳን መቀለድ ጭራሽ እንደውም የቀልድ ርስ ማናነሳባቸው ጉዳዮች አሉ። መንፈስ ቅዱስ ያልተቀበሉ ሰዎች እንኳን በሚያምኑት እምነት ሲቀለድባቸው ክብር ሐሳብ እንኳን ጆይን አረ በምታምነው እምነት በመንግስተ ሰማያት በዳግም ምጽአት ሲቀለድ እዛ አካባቢ ክብር የሌለበት የቀልድ ቦታ ስለሆነ እንዳትቀልድ። ዝም እንዳትቀልድ፣ በሶሻል ሚዲያም እንዳትቀልድ፣ ዌርኤቨር እንዳትቀልድ።